ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን አላችሁ? ይህ ሳምንታዊው ፕሮግራማችን ነው። ዛሬ ከተለመደው ወጣ ብለን በአዲሱ ስቱዲዮአችን ሁለት እንግዶችን ይዘን በወቅታዊ ጉዳዮች ዙሪያ ቆይታ እናደርጋለን። የዛሬው እንግዶቼ አቶ አሚን ጁንዲ የኦሮሚያ ክልል ፕሬዝዳንት አማካሪ ናቸው። እንዲሁም አቶ ታዬ ደንዳ በኦሮሚያ ብልጽግና ጽህፈት ቤት የህዝብ ግንኙነት ኃላፊ ናቸው። ከሁለቱ እንግዶቼ ጋር ሀገራዊ ጉዳዮችን እያነሳን አብረን ቆይታ እናደርጋለን። እንግዶች እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ያው በየወቅቱ የተለያዩ አዳዲስ ነገሮች ይፈጠራሉ። አሁን ያለንበት ሰዓት ደግሞ ይታወቃል። በተለይም ከዚህ 15 16 ቀን በፊት ጀምሮ ህግ ማስከበር ስራ ላይ ያለው መንግስት በተለይም በሰሜን እዝ ላይ የተከፈተው ጦርነትን ያንን ወደ ልባት እንዲሰጠው የማድረግ ስራ እየተሰራ ነው የሚገኘውና እነዚህ ነገሮች በጊዜ ሂደት በተለያዩ አካላት የተለያየ አይነት ግንዛቤ እየተወሰደባቸው ይገኛሉና እነሱን የሚመለከቱ ዋና ዋና ጉዳዮችን ነው የምናነሳው። የመጀመሪያው ህግ የማስከበርና ህግ የማስከበር ብቻ ነው ብሎ በተደጋጋሚ መንግስት የሚገልጸውን አንዳንድ የሶሻል ሚዲያ አክቲቪስቶች የተለያዩ አካላት ህግ የማስከበር ብቻ አይደለም በሚል ይገልጹታና የትኛውስ የመንግስት አካል ቢሆን በጦሩ ላይ በአደራጀው ሀገር እንዲጠብቅ በአደራጀው ጦር ላይ ጥቃት ቢሰነዘርበት ዝም ብሎ የሚያያለ ወይ? ይህንን ህግ የማያስከብር የመንግስት ስርዓት የፈለገው አይነት ዲሞክራሲም ይሁን ምንም አይነት ይሁን ያን ሊያደርግ የሚችል ስርዓት አለ ወይ? እስከዛሬ ካየናቸው ካሳለፍናቸው እንትኖች በመነሳት እና አሁን እየተወሰደ ያለው የመንግስት እየወሰደ ያለውን ህግን የማስከበሩን ስርዓትም አጠቃላይ እናንተ ግምገማ ምን ይመስላል የሚለውን ከማል ጀምር። ካቶ አመሰግናለሁ። ያው ፍሬሚንጉ ያው በተለያየ ጊዜ የሚፈጠሩ አጀንዳዎችን ለራስ አጀንዳ ግብአት በሚሆን መልኩ ፍሬም አርገው መጠቀም ያው የተለመደ ነው። በዚህ ሀገር ቃላት ሁሉ ሳይቀር ሰው ይሰነጣጥቃታል። ግን በዋናነት ምንድነው ጉዳዩ የሚለውን ማህበረሰቡ መገንዘብ ይኖርበታል። በኢትዮጵያ ያው ለረጅም ዘመን ትግል ሲደረግ ነበረ። በሄ ጁንታም ስልጣን ላይ በነበረበት በተለይ ደግሞ ከ2008 ጀምሮ ትግል ሲደረግ ነበረ። ያ ትግል ራሱ ጥያቄው ምንድነው የነበረው ነው። የህዝቡ የኢትዮጵያ ህዝብ ጥያቄ፣ የወጣቶቹ በተለይ ጥያቄያቸው ጎልቶ ሲወጣ ምንድነው የሚለው ነው። የሚለው ህገ መንግስቱ ይከበር፣ ሰብአዊ መብቶች ይከበሩ። ይሄ ጁንታ እንደፈለገ ሰው የሚገለው እንደፈለገ ሰው የሚያስረው ከስልጣን ይውረድ የሚል ጥያቄዎች ነው የነበረው። ያው በህብረተሰቡ የተደመረ ትግል በውስጥም በውጭም ይሄ ጁንታ ከስልጣን ሊለቅ ይችላል። ስለዚህ ጦርነቱ የተጀመረው ወይም ደግሞ ይሄ እንደ ትግሉ የተጀመረው ገና እዚህ 4 ኪሎ ያለ ነው እንጂ ትናንትና ከትናንት ወዲያ ትላንት አይደለም። ይሄ ትላንት አይደለም። ያኔ 4 ኪሎ ላይ ጥርስ በነበረበት ሰዓት ጥፍርና ሁሉ እንዳለው በነበረበት ሰዓት ነው። እና ጁንታውን ለመጣል ትግል ያኔ ነው የተጀመረው። ከ4 ኪሎ ሲለቅ ነው መውደቅ የጀመረው። በዋናነት የወደቀው ያኔ ነው። በዚህ ሀገር የውጭ ጉዳይ ላይ ከጫፍ እስከ ጫፍ ተቆጣጥሮት የነበረው እሱ ነው። ከዛ እንዲነሳ ነው የተደረገው። የዚህን ሀገር ኢኮኖሚ ያው የዘረፈውን ዘርፎ የቀረውን ደግሞ ተቆጣጥሮ የነበረው እሱ ነው። ከዛም ገለል ነው የተደረገው። የዚህን ሀገር ሴኩሪቲም ያው እስከ 92% በራሱ ሰዎች ሞልቶ ከላይ እስከ ታች ከውስጥ እስከ ውጭ ዘርግቶ የነበረውን እሱም ከቁጥጥሩ ውጭ እንዲሆን ነው የተደረገው። መከላከያ ሰራዊቱም ላይ የነበረው የበላይነት እንዲቀየር ነው የተደረገው። ሰው ውድቀቱ ያኔ ነው የነበረው። እሱም ጦርነት ነው። ጦርነቱ ያው ሰላማዊ ጦርነት ነው የነበረው። ግን እሱ ወድቅ ያለው ብሎ እንደውም የተዘረጋለትን የይቅርታ ምንም ሰብአዊ መብት ቢጥስ፣ ምንም የሰው እግር ቢቆርጥ፣ ምንም ቢያኮላሽ፣ ያው ያለፈው አልፈዋልና ወደፊት በጋራ እንሄድ ሪፎርም እናርግ ተብሎ እጅ ቢዘረጋለትም ለሱ አልሆነለትም። ይሄ በህዝብ ልጆች መስዋዕትነት የመጣውን ለውጥ ለመቀልበስ በሁሉም አካባቢ ነው ጦርነት ያወጀው። አሁን በኦሮሚያ ላይ ያው ተሰምቶ የማይታወቅ
ለ27 አመት እሱ sultaan ላይ በነበረበት እሱ የፈለገውን ሲገል በነበረበት እሱ የፈለገውን ሲያስር በነበረበት በአንድ ቀን ብቻ 700 ምናምን ሬቻ ላይ ሲጨፈጭፍ በነበረበት አንድ ጥይት ያልተተኮሰ እሱ ከsultaan ገለል ሲል ቶክስ እንዲጀምሩ የተደረገው ያ ጦርነት ራሱ የራሱ ጦርነት ነው የጁንታው ጦርነት ነው እንጂ ለኦሮሞ ህዝብ ተብሎ በኦሮሞ ህዝብ ስም ቢሆንም በዛ ደረጃ ነው የሆነው በወላይታ አካባቢ የሚሆነው በጉሙዝ በቤኒሻንጉል ጉሙዝ አካባቢ የሚሆነው ሁሉ ነገር የሱ የጁንታው የእጃዙር ጦርነት ነው ዘ ሆል ከለውጡ በኋላ እስካሁን ያው መንግስት በአንድ በኩል የራሱን የሴኩሪቲ ተቋም የጸጥታ ተቋም ሪፎርም ይያረገ አመለካከቱን እየቀየረ አቋሙን እያጠናከረ በሌላ በኩል ደግሞ ይቅርታ ይሻላል በይቅርታ ብናልፍ ይሻላል ብሎ ወይ የለመነው ይሄን ጁንታ ይሄደ መጣና ያው ኢትዮጵያ ውስጥ የጦርነት ታሪክ ያ እንዲያበቃ ይሄ መንግስት ከሚገባው በላይ ታግሶ የማይደፈረው እንደፈረ ማለት ነው የማይደፈረው ሲደፈር ያው መከላከያ ላይ በተኛበት ጥቃት ተፈጸመ ያ ጥቃት የተጠቃው መከላከያ ጉዳይ አይደለም የኢትዮጵያ አንድነት ነው የተጠቃው የኢትዮጵያ ሉዓላዊነት ነው የተጠቃው ኢትዮጵያ እንዳትኖር ለማድረግ የተወጠነ ሴራ ነው ማለት ነው ሶ ይሄ ቀይ መስመር ነው የህግ በላይነትን ሁሉ የህግ በላይነት ሲጣስ ሁሉ የታገሰ መንግስት ከዚህ በኋላ ትግስት የለም ሶ ስለዚህ የህግ በላይነት መከበር አለበት በሚል እርምጃ መወሰድ ተጀምሯል ሶ እየተደረገ ያለው ዘመቻ በርግጥ በትግራይ ብቻ አይደለም በሁሉም አካባቢ አዲስ አበባ ላይም ጭምር 1000 ምናምን ጠበንጃ ብሬን ጨምሮ ከ50 አካባቢ የሚጠጋ ፈንጂ ቦምብ እዚ የገባው ቆሎ አይደለም ስንትሺ 10000 ምናምን አካባቢ የሚሆን ጥይት የታጠቀ በየሜዳው እየተጣለ የሚገኝ ሽጉጥ ይሄ ሁሉ አዲስ አበባ ላይ ተጀምሮ አዲስ አበባ ላይ ያልቃል የተባለውን ጦርነት ያስተዋውሰናል ማለት ነው አጠቃላይ በኢትዮጵያ በሁሉም አካባቢ ነው ጦርነቱ የታወጀው በሁሉም አካባቢ ደግሞ የህግ የበላይነት እንዲከበር እየተሰራ ነው ከዚህ አንፃር ፍሬሚንጉ በትክክል ይሄንን ቢያካትት የሚሰራው ስራ ህግን የህግ በላይነትን ለማስከበርና ለማስከበር ብቻ መሆኑን አረጋግጠን ማየት ጥሩ ይመስለኛል ከዛ ጋር ተያይዞ የሚነሱ ጉዳዮች አሉ ሁሉም ጉዳዮች ጥያቄዎች ይኖራሉ በህገ መንግስቱም ጭምር ጥያቄ ያላቸው ሰዎች አሉ ጥያቄ ለምን ይኖራል አይባልም ሁሉም ግን የራሱ መስመር አለው ከዚህ ጋር የሚያያዝ ጉዳይ አይደለም ማለት ነው መጨረሻ ላይ ያነሳው ጥያቄ አለ ማለት የትኛውም የሀገር መንግስት ቢሆን በሀገሩ ሉዓላዊነት ላይ የሚመጣን ጥቃት ለመከላከል የተቋቋመው መከላከያ እስከ መዳፈር የደረሰን ነገር ዝም ብሎ የሚያየ መንግስት ስርዓት አለ ወይ እንደዛ ካደረገ ያ የመንግስት ስርዓት ምኑን የመንግስት ስርዓት ሆኖ ምኑንስ ሀገር ተበቀው በሚል ይነሳል በተቃራኒው ደግሞ የተለያየ ሀገራት መገናኛ ብዙሃን አልጀዚራ እና ሌሎቹ ዲሞክራሲ የተሄደ ኢትዮጵያ ውስጥ የኖቤል ሽልማት ተሸላሚ ናቸው ጠቅላይ ሚኒስትሩና መደራደር መነጋገር ለምን አልተቻለም በሚል ያነሳሉ አንዳንድ ሰዎች ይህን መነሻ ያደርጉና 10-15 ጊዜ ሽምግልና ሲላክ የተነበሩ እነዚህ ሰዎች ስለዚህ ነገር ዘግበው ያውቃሉ ወይ በሀገር ውስጥ በተለያዩ አካባቢዎች ላይ ሲፈጠሩ የነበሩ ቀውሶች እነዛ መነሻ አድርገው ደግሞ ሲገደሉ ሲፈናቀሉ የነበሩ አካላት ከዚህ አካል ጋር የተገናኙ ስለመሆናቸው ለምን እስከዛሬ በፊት አልዘገቡም እንደዛ ቢያደርጉ ኖሮ አሁን ይህን ነገር ይህን ጥያቄ አያነሳም በሚል ይነሳልና የእርሶ ምልከታ ምንድን ነው? ማንስ ቢሆን በዚህ ልክ የሚታገስ አለ ወይ? በትክክል የሚታገስም የለም። አንደኛ አልጀዚራ እና ሌሎች የመገናኛ ኃይሎች የሚዘግቡትን ያልከኝ ሁሉም ሚዲያዎች የራሳቸው የሆነ ኢንትረስት ግሩፕ አላቸው። ይሄ ለኔ ግልጽ ነው። አልጀዚራ ዛሬ ስለኛ ጥሩ ባይዘግብ ነው ቢዘግብ ነው የሚገርመኝ። ምክንያቱም ቲፒኤልኤፎች ከኋላቸው የተሸከሙት ሌላ አላማ አላቸው። ይሄ የተባለው ግሩፕ ማለት ነው። ያንን አላማቸውን የሚያሳኩት ደግሞ ፕሮባብሊ በጦራችን ላይ የሰነዘሩት
ክፋት ራሱ እና እዛ ያለውን ትላልቅ መሳራዎች የማያዙ እዛ አካባቢ ያሉትን ኤርፖርቶች ኮንትሮል የማድረጉ ራሱ ተመለሰ ስታዩ የማን ስራ ከኋላ አለ ብትገምተው በደንብ የሚታወቅ ነገር ነው። ስለ ሀገራችን ዲሞክራሲ ደግሞ አልጀዚራ እና አንዳንድ ሚዲያዎች ብዙ ጊዜ ኒውስ መስራት ነው የሚፈልጉት። ኒውሱ እውነት ሆነ አልሆነ ተሰሚና ተቀባይነት እስኪያገኘው ድረስ ብቻ ነው የሚፈልጉት፣ ከኢንትረስታቸው ሌላ ማለት ነው። አንዳንዶቹ እውነትም ፈጥረው ሚዲያ መስራት የሚፈልጉ አሉ። እነሱ ሞስትሊ ኮንሰንትሬት የሚያደርጉት የአድማጩን አመለካከት ብቻ ነው የሚፈልጉትና እንኳንም ያንድን አገር ሉዓላዊነት የሚጠብቅ መከላከያ ኃይል ቀርቶ እና አሜሪካና አደጉ የሚባሉት ሀገሮች አንድ የነሱ ዜጋ እንኳ ሲነካ ተኝቶ ያድሩ። እኛ እንኳንም ከውጪ ተወራሪዎች ቀርቶ በራሳችን ዜጎች የሽብር ጥቃት ሲደረግባቸው በመከላከያችን ላይ ዘርን አተኩረው ያደረጉትን ጥፋት ይሄንን ህግ ለማስከበር ዲሞክራሲና ዲሞክራሲ አይደለም የሚባለው ጥያቄ የዋህነት ነው። የኖቤል ፕራይሱን ተሸላሚ ስራው ነው የሰጠው። በልመና ወይ ደግሞ በውትወታ ወይ ደግሞ በመስክርነት የመጣለት ጉዳይ አይደለም። በተግባር በፈጠራቸው በሰራቸው የሰላማዊ ጉዞአቸው ላይ ነው እሱን ያገኘው። ዲሞክራሲና አንደኛው የዲሞክራሲ ትክክለኛው ትርጓሜው ራሱ በአንድ ሀገር ውስጥ ያለው ህግና ህገ መንግስት በስርዓት ስራ ላይ ሲውል ብቻ ነው። ትክክለኛ ዲሞክራሲ አለው የሚባለው ማህበረሰቡ ወይም ህዝቡ የተስማማበት ህግ ስራ ላይ ከዋለ ብቻ ነው ዲሞክራሲ የሚባለው። ያንን ተግባራዊ የማድረግ ኃይሉ ደግሞ የመንግስትና የመንግስት ኃይል ነው። መንግስት ያንን ህገ መንግስቱን ለማስከበር የሚያደርጋቸው ማንኛውም አይነት ድርጊቶች ሁሉ ዲሞክራሲያዊ ናቸው። ኢ ዲሞክራሲያዊው ያንን የተቀመጠውን ህገ መንግስት የሚያፈርስ አካል ብቻ ነው ኢ ዲሞክራሲ ተብሎ የሚገመተው ማለት ነው። ስለዚህ ከኖቤል ፕራይሱ ጋርም የሚያገናኘው ጉዳይ የለም። ፕሮባብሊ ዶክተር አብይን እኛ ኢትዮጵያኖች ብንወቅሰው ይገባናል። ለምን ቢባል ቲፒኤልኤፍ 27 ዓመት ያደረገውን ግፍና በደል የኢትዮጵያ ህዝብ እኮ እስካሁን ድረስ በይቅርታ አላለፈም። ለይቅርታ የጋበዘንና ወደ ይቅርታው ዓለም እንድንገባ መንገዱን የከፈተውና የጠየቀን ፕራይም ሚኒስቴሩና የእሱ አድሚኒስትሬሽን ነው። ይሄ መንገድ አያዋጣንም። ላለፉት 100 ዓመታት ሀገራችን ካለ ይቅርታ የመጣው መንግስት ያለፈውን ለህግ ያቀርበ የቀጠለ መንግስት ነው። እኛ ጋር ይቅርብ አሁን ከዚህ ተመረን እስቲ ሰላም እናውርድ በሚል አመለካከት የመጣ ነው እንጂ የኢትዮጵያን ህዝብ ቲፒኤልኤፎች በሱ ላይ የሰሩት ነው 27 ዓመቱን ቅድም አቶ ታዬ የዘረዘሩት ያ ሁሉ ጭፍጨፋ በሶማሌና በኦሮሞ መሐከል ያደረጉት በዘርና በዘር መሐከል በኦሮሞና በአማራ መሐከል በአፈርና በሶማሌ መሐከል የተደረጉት እነኚህ የዘር ጭፍጨፋዎች ሁሉ መሰረቱ ቲፒኤልኤፍ ነች። ስለዚህ የኢትዮጵያ ህዝብ ድሮም ኢቭን የትግራይ ህዝብ ከቲፒኤልኤፍ ጋር ጥለኛና ባለደመኛ ነው። ዶክተር አብይ ግርዶሽ ሆኖላቸው እቺንም ድርጅት በይቅርታ እንለፍ ባይላቸው ኖሮ ኢትዮጵያ ህዝብ ከየትም አምጥቶ ለህግ ያቀርባቸው ነበር። አሁን የመጨረሻውን እድል አሁን የኢትዮጵያ መንግስት ወይ ደግሞ አድሚኒስትሬሽኑ ነው እንጂ ህዝቡን የተቀላቀለው ህዝቡ አይደለም አድሚኒስትሬሽኑ የተቀላቀለው። ህዝቡ ድሮም እንዳልኩ ለቲፒኤልኤፍ ምንም ቦታ አልቀረው። ትግራይ ሄዱ ኦፍ ኮርስ ቀመንጃ አላቸው ብር አላቸው። ያንን ምስኪን የትግራይን ህዝብ አፍነው ግማሹን በግድ ግማሹን በጠመንጃ ግማሹን ለቅመው በሄዱት ብር እያታለሉት ችግር ሊገጥሙ ይችላል እንጂ የኢትዮጵያ ህዝብ መጀመሪያውኑ መሬቱን የተቀማው ፎቅ ተሰርቶበት ለገበሬ ከግብርና አባረውት ዛሬ ዘበኛ ያረጉት ሰውዬ እዚሁ ነው ያለው። ምን ጊዜም ጭንቅላቱ የቲፒኤልኤፍ ማንነት ያስታውሳል። በ97 በአዲስ አበባ ሃይዌይ ላይ የተረሸኑት ልጆች እናትና አባት አሉ። ዛሬ ቂመኞች ናቸው ይዘውታል። ሬቻ ላይ ተደረገው ሁሉም በንሻንጉል ላይ ተደረገው ያ ሁሉ እልቂት ቤተሰቦቻቸው ዘመዶቻቸው ሰው ያለቀበት ሰው ሁሉ አለ። ዛሬ ማን እንደፈጸመበት ያውቃል። ያንን ነበር ዶክተር አብይ ተው ይቅር ብሎ ያስቀረው ማለት ነው። አሁን እንግዲህ የዶክተር አብይን የመጨረሻውን የአገሪቱ ሉዓላዊነትን የሚያስከብርለትን ኃይል የማንም የኢትዮጵያኖች ልጆች የተሰበሰቡበትን በዘር ለቅሞ ሲገድል ሲያዝ በቃኝ ያለው ማለት ነው። የዘገየው የፍትህ ማስከበር ስራ ነው እንጂ ድሮ ሊደረግ የነበረ ነው መሰራት የሚገባ ጉዳይ ነው። በስርቆቱ በግድያው በኢ ዲሞክራሲነቱ የፖለቲካ ድርጅቶችን በአሸባሪነት ሸርቦ
በአግሪቱ ውስጥ አንተ በመታረገው ደልለ ሰርተ በመታገኘው ብር እንኳ ከተቃዋሚዎች ጋር ያቆራኘ ለእስርና ለስደት ያዳረገ መንግስት ነው። በኤርትራኖች ላይ የተፈጸመው ግፍ በኤርትራን ህዝቦች ላይ እዚህ የተሰሩትን አንድ በአንድ ከቀያቸው አውጥቶ ኢትዮጵያን ህዝብ እነሱ የሰሩትን ድርጊት እንኳ ማንንም በማንንም ላይ አልተደረገ ያንን ሁሉ ይቅር ብሏል። ልክ እነሱ የሰሩት ግፍ በእነሱ ላይ መሰራት ነበረበት። እነሱ ሄደው ዛሬ እንኳ የኢትዮጵያ ህዝብ እንደዛ አላሰበም። የነስባህትና የነ አባይ ጻዬ ደብረጽዮን እኮ ንብረት ብዙ እዚ ነው ያለው። ሶ ኢትዮጵያ ህዝብ ታጋሽ የሆነ ህዝብ ነው። ደግሞ ህጉን ለማስከበር ስርዓቱን ለማስከበር እነኚህን ጎጠኞች እነኚህን በዘር የሚከፋፍሉትን እነኚህን ህዝባችንን እድሜ ዘላለማቸውን ለልጅ ልጆቻቸውም አረመኔነትን ማስወረስ የሚፈልጉትን ለህግ ማቅረቡ ትክክለኛ ነው፣ እየተተገበረም ነው። እንደምናሸንፍም እርግጠኛ ነን። መጀመሪያ ሰሞን እንጣጥጣጥ ብለው ነበር፣ እውነታው ግን እየተጋለጠ መጥቷል። እና ይሄ ህግ ማስከበሩ ቅድም እንዳልኩ ኢትዮጵያ መንግስት የኢትዮጵያን ህዝብ ነው እንጂ የተቀላቀለው የኢትዮጵያ ህዝብ የኢትዮጵያ መንግስት አልተቀላቀለም ባይነኝ። በየትኛውም የሀገር የፖለቲካ ስርዓት መንግስታት በመንግስታት ይቀያየራሉ፣ ስርዓት በስርዓት ይተካል፣ ያጠፋ ሰው ይጠየቃል። ሳያጠፉ ደግሞ በመልካም ሲያስተዳድሩ የነበሩ በአመራር ብቃታቸው የሚወርዱ አካላት ደግሞ እንደ ማንኛውም ሰው የግል ስራቸውን ሰርተው ያድራሉ። እና በየትኛውም የዓለም ታሪክ ነጻ አውጪ ነበረ፣ ከዛ መንግስት ሆኖ ደግሞ ለሁለት ሶስት አስርት ዓመታት የመንግስት ስርዓትን ዘርግቶ አገር ሲመራ ነበረ። ከዛ ተገፍቶ በህዝብ ትግል ደግሞ ክልል ወደ ማስተዳደር ጠበበ። ከክልል ማስተዳደር ደግሞ የሀገር መከላከያ ላይ ብሔር ብሔረሰቦች ላይ ጥቃት በማድረስ ደግሞ ወደ ሽብርተኛነት ተሸጋገረ። ከዛ አልፎ ደግሞ ህዝብ የሚጠቀምባቸውን መንገድ፣ የአውሮፕላን ማረፊያ በማፈራረስ ደግሞ ከዛም የዘለለ ደግሞ ወደ ህገወጥነት ተሸጋገረና በዚህ ልክ መንግስት የነበረ ተመልሶ ደግሞ ወደ ቁልቁል የወረደ የለም የሚል አንድ ጽሁፍ አነበብኩና የእናንተ ትዝብት ምን ይመስላል? እንደዛ መሆን ነበረበት ወይ? አንድን ሀገር ሲመራ የነበረ ለሀገር አስባለሁ የሚል የነበረ ለነጻነት እታገላለሁ የሚል የነበረ አካል ህዝብ የሚገለገልበትን ወደ ህክምና የሚሄድበትን ምግብ፣ ውሃ፣ ነዳጅ የሚተላለፍበትን መንገድ እያፈራረሱ የአክሱም አየር ማረፊያ የአክሱምን ሀውልት ከጣሊያን ለማምጣት ሲባል በከፍተኛ የጥራት ደረጃ የተሰራ በዋጋውም ደግሞ ከሌሎቹ የአየር መንገዶች ደግሞ በከፍተኛ ዋጋ ውድ ሆኖ የተሰራ ከ80% የሚሆኑ አክሱም ጽዮንን የሚጎበኙ አክሱም ሀውልትን የሚጎበኙ አካላት የሚሸጋገሩበት ወይም ደግሞ ወደዛኛው አካባቢ ሄደው ለኢኮኖሚ ድርሻቸውን የሚያበረክቱበትን ይህንን አውሮፕላን ማረፊያ ቃኝ ገዥ ቢሆን ራሱ አያፈርሰውም እንኳንና እዛው ማህበረሰቡ መካከል ላይ ተወለድኩ የሚል አካልና በዚህ ልክ እንደዚህ መሆን ነበረበት ወይ? ይሄ በጣም ጥሩ ጥያቄ ነው። ብዙ ብዥታዎችንም ያጠራል ብዬ አምናለሁ። የቲፒኤልኤፍን ማንነትንም በተለይ በደንብ ላልገባቸው ግልጽ የሚያደርግ ይመስለኛል። አንደኛ ይሄ ቡድን ሲጀመር ጀምሮ ሀገራዊ ማንነትም ሀገራዊ ራዕይም አልነበረውም። የነበረው በቤተሰብ አንድ ላይ ተደራጅቶ መዝረፍ ነው፣ ለዝርፊያው ደግሞ እንቅፋት ይሆናል ብሎ የሚያስበውን መግደል፣ ማስወገድ፣ ማኮላሸት፣ ማሰቃየት ነው የነበረው። ለ27 ዓመታት ያው በዚህ ሀገር ላይ አድራጊ ፈጣሪ በነበሩበት ወቅት የነሱ ዋሻ ወይም ካባ የደረቡት ትግራይን ነው። ለትግራይ ሕዝብ ብዙ ነገር እየሰሩ ነው፣ ትግራይን እየጠቀሙ ነው፣ ሌላውን እየበዘበዙ ነው የሚል ኢሜጅ ነው የነበረው። ግን ትክክለኛው ነገር እሱ አልነበረም። እነሱ ከኢትዮጵያ ጋር ምንም አይነት ቁርኝት የላቸውም። ኢትዮጵያን የሚፈልጓት ለመዝረፍ ብቻ ነው፣ ለመስረቅ ነው። ግድያው ምናምን ሁሉ የሚፈጸመው ለመስረቅ ነው። አሁን ሰሞኑን አይ ቲንክ ሰምታችኋል፣ አሜሪካ ዜጎቼ ከመቀሌ ይውጡ ሲባል የተገኘው የነ ደብረ ጽዮን ልጆች ሚስት እንደዚህ ነው። የጁንታው ቤተሰብ ነው በሙሉ። የአሜሪካ ዜግነት አላቸው እንጂ ኢትዮጵያውያን አይደሉም። ኢትዮጵያዊነትን አይፈልጉም፣ ኢትዮጵያንም አይፈልጉም ማለት ነው። ለልጆቻቸው የደብረ ጽዮን ልጆች ኢትዮጵያዊ አይደሉም። ሰው ነገ ለኢትዮጵያ ምንም ሚናቸውም አይደለችም ማለት ነው። ኢትዮጵያ ለነሱ ለዘረፋ ነው። የሰረቁት ገንዘብ የት ነው ያለው?
ትግራይ አይደለም ያለው። ያው የሆነ ወቅት ኢንዶኔዥያ፣ ዱባይ፣ ኢቭን አሜሪካ በጣም ትልልቅ ቢዝነስ ከፍቶ ውጪ ነው ያለው። ሶ ኢትዮጵያን የፈለጓት ለመዝረፍ ነው እንጂ ለዛ አይደለም። አሁን ከለላው ተቀደደ ማለት ነው። አክሱም ሐውልት የሚያሳየን ነገር ምንድን ነው? ለትግራይ የሚባለው ነገር ለትግራይም ምንም እንዳልሆኑ፣ ለትግራይም ጠላት እንደሆኑ፣ ለትግራይም ምንም እንደማያስቡ፣ ከኢትዮጵያውያን የተለየ ለነሱም ቦታ እንደሌላቸው የሚያሳይ ነው። አሁን በዛ አሁን በገለጽከው ልክ በውድ ዋጋ የተሰራ በከፍተኛ ጥራት የተሰራ በትግራይ ውስጥ የተሰራ ለትግራዋይ አገልግሎት የሚሰጥ መሰረተ ልማት ደግሞ ታሪካዊ ቦታ ላይ የተሰራ ኤርፖርት በዚህ ደረጃ ማፍረስ ማለት ምን ማለት ነው? የፈለገው ነገር ጠፍቶ አሁን እኛ ብቻ ለኛ ብቻ እንትረፍ እኛ እንውጣ የሚል ሁሉ ነገር ይጥፋ። አሁን ወደ መቀሌ የሚወስዱ መንገዶች በውድ እንትን የተሰሩ በጥሩ ጥራት ኖርማሊ ያው ለማበላለጥ የሚመስል ነገር ከለላም እንዲሆናቸው ትግራይ እዛ አካባቢ የሰሯቸው መንገዶች አሉ። አሁን እነዛ መንገዶች በግሬደር እያፈረሱ ነው። ይህ ምን ማለት ነው? ይሄ እንግዲህ ከነ ገዳፊም ከነ ሳዳም ሁሴንም ጋር ሲታወዳድራቸው ምንም አንባገነን ቢሆኑ እነ ገዳፊ መጨረሻቸው ላይ የሰሩትን አላፈረሱ፣ ኤርፖርት አላፈረሱ፣ መንገድ አላፈረሱ፣ ህንፃ አላፈረሱ። ገዳፊ እንደዚህ ያላረገም፣ ሳዳም ሁሴን እንደዚህ ያላረገም። ሶ የነዚህ ሰዎች ክፋት ምን ያህል ጥልቅ እንደሆነ ታያለ ማለት ነው። ከኔ ይሄ የማን ነች አህያ ነች አይደል? እኔ ከሞትኩ ሰርዶ አይብቀል። ሶ እኔ ከሞትኩ አሁን መሞታቸውም አይቀርም። ሶ ስለዚህ እኛ እንሞታለን፣ ሁሉ ነገር ይውደም። የትግራይ ህዝብ አሁን አይ ቲንክ የራሳቸው ልጆች በምርጥ ዩኒቨርሲቲዎች እያስተማሩ የደሃ ልጆችን ደግሞ ጠመንጃ ሲይዘው ያውም ለሚያቸው ያልደረሰውን እድሜ ያልደረሰውን ህፃናትን በዛ ደረጃ መማር የሚገባቸውን ብስኩት ገዝተ የምታጫወታቸውን እንደዚህ አይነት ልጆችን ለእሳት፣ የራሳቸው ልጆችስ አሜሪካዊ ዜጎች ናቸው አስወጡልን። በዚህ ደረጃ ነው የሚሆኑ። ሶ ስለዚህ ይሄ ነገር በተለይ ለትግራይ ተወላጆች የትግራይ ተወላጆችና ህወሓት ያው ከዚህ በፊት ምን ሲባል እንደነበረ ታውቃላችሁ። ትግራይ ማለት ህወሓት ነው፣ ህወሓት ማለት ትግራይ ነው የሚል በተደጋጋሚ የሚያሰሙት ቀረርቶ አለ። እሱ ምን ማለት እንደሆነ ዛሬ ግልጽ ሆኗል ማለት ነው። ህወሓት ለትግራዋይ ቅንጣት ያክል ፍቅር እንደሌለው፣ ምንም ነገር እንደማያስብላቸው ያሳየ አረመኔነቱንም ለሁሉም ዓለም ግልጽ ያደረገ ክስተት ነው ማለት ይቻላል። መልካም ነው። ከመከላከያ በተለይም የሰሜን እዝ ላይ የተፈጸመውን ነገር ያው አንዳንዱ ለሚዲያ ስለማይመጥን ሰዎችንም ደግሞ በጣም ለበለጠ አእምሮ ቀውስም ሊዳርግ ስለሚችል ብዙ በልኩ አልተገለጸም እንጂ በጣም አብዛኛው ነገር ለመናገር የሚቀፍ አብሮ ለአመታት ሲበሉ የነበሩ ጓደኛሞች በተነጋገሩበት ቀን ሌሊት ላይ ድንገት ተነስቶ ምንም ባልተዘጋጀበት ሁኔታ ማረግ፣ ያኔ እንኳን በጋርዮሽ ዘመን የነበሩ ነገስታት የሆነ ተራራ ላይ በዚህ ቀን እንገናኝና ጦር እንገጥማለን ይላሉ እንጂ የተሸነፈን ወይም ደግሞ የተኛን ወይም ያልተዘጋጀን አካል ጥቃት አይፈጽምም። ጠላት እንኳን መጥቶ የሆነ ቦታ ላይ እንገናኝ ተባብሎ ነው ይዋጋል፣ ያሸንፋል፣ የተሸነፈና በዚህ ልክ መሆኑ አንደኛ ምን ያክል አረመናዊነት ነው፣ ምን ያክልስ ይሄ ከሰብአዊነት አንጻር እንትን ነው በሚል ይገለጻል። ሌላኛው ከአክሱም ጋር ተያይዘው የዛሬ ዓመት አክሱም ጽዮን በምትነግስበት ሰዓት የፖለቲካ መድረክ ሆኖ ካባ ተለብሶ ቤተክርስቲያኑ ላይ ንግግር ይደረግ ነበርና ሃይማኖትና የመንግስት ስርዓት ምን አገናኛቸው? እንደ አይነት የተቀደሰ ቦታ ላይ እነዚህ ሰዎች መግባት ነበረባቸው ወይ በሚል ይተች ነበረ። በአመቱ ደግሞ አሁን ከሳምንት በኋላ ነው አመት የሚሞላው የአክሱም ጽዮን ማርያምን የምትነግሰው ኤርፖርቱን ከጥቅም ውጭ ማድረግ። እነዚህ ሰዎች ለሃይማኖት አሳቢ ነን፣ ለሃይማኖት ተቆርቋሪ ነን፣ ሃይማኖት እኩልነት እንዲመጣ ሰርተናል ከሚል አካልስ ያ ነገር ይጠበቃል ወይ? አሁን ስለ ሃይማኖቱ ጉዳይ አነሳ።
ዛሬ ምሽጋቸው ትልቁ የት እንደሆነ እናቃለን። ትልቁ ምሽጋቸው ሃይማኖትን ማህበረሰቡ የሚያከብርበት ቤተ ክርስቲያን ውስጥ እና መስጊድ ውስጥ እየተሸለሸጉ ናቸው። በእውነት በጣም እነሱ ክብር ያላቸው ለምን ብቻ ነው? ለሌብነትና ለብር ብቻ ነው። የሰው ልጅ ህይወት ለነሱ ምንም አይደለም። አሁን ይሄ በመከላከያ ባህሉ ላይ የተፈጸመው እነኝህ ዘርን ለይተው የሌላውን ማህበረሰብ ዘር ፈጁ በማለት ብዙዎቻችን እንታመማለን። እነኝህ ሰዎች እኮ የትግራይንም ልጅ ሰዎች እንደዚህ ብለው ፈጅተዋቸዋል። ከዚህ በፊት ከራሳቸው ከትግራይ ልጆች የተውጣጡ ሌላም ፓርቲን ሰብሰቡ በአንድ ቦታ ይረሽኗቸዋል። ከዚህ ሌላ የታወቀ የራሳቸው የሆነ ባዶ ስድስት ነው ምናምን የሚባል የራሳቸው አሳቃቂ የሆነ እስር ቤት ሀገሪቱ በረሃ ስለሆነች በፀሐይ ብቻ ሰው እንዲሞት የሚያደርጉበት ቦታ ሁሉ አላቸው። ሶ ስለ አረመኔነታቸው ቢወራ አያልቅም። ከአረመኔነታቸው በላይ ደግሞ አሻጥራቸው በቃ ይሄ ሰውን የክደት ካራክተር ፈጥሯል። እኔ በጣም ምሰጋው እኔ የእነሱ እምነት የሞተው ብዙ ጊዜ ነው። እኔ ማዝ ነው ስለ ዋሸኝ ሳይሆን ተመልሼ ላምንህ ባለመቻሌ ነው ምናምን ቢያለበባላል። እኔ እነሱ የፈጠሩት ድርጊት ምንም እንኳ ህዝባችን ማህበረሰባችን የትግራይ ህዝብ እነሱ እንደሚሉት ቲፒኤልኤፍ ማለት የትግራይ ህዝብ ነው፣ ትግራይ ህዝብ ማለት ቲፒኤልኤፍ ኦፍ ኮርስ ቲፒኤልኤፍ ማለት የትግራይ ህዝብ ነው፣ ግን የትግራይ ህዝብ ማለት ደግሞ ቲፒኤልኤፍ አይደለም። ይሄ ትክክለኛ ነው። ትግራይ ህዝብ የኢትዮጵያ ህዝብ ነው። ቲፒኤልኤፍ ግን የወጡት ከትግራይ ህዝብ ስለሆነ ከሁሉ በላይ የሰሩት እነሱ የሰሩት ግፍ ምንድን ነው? ልክ የእነሱ ስራ አሁን እንደገለጽኩት ማለት ነው። ራሳቸው ትግራዮችን ሆነው መስለው ስለተቀመጡ ከሃዲና አረመኔ ስለሆኑ የትግራይን ህዝብ እንደዛ መፈረጅ ፈልገውበታል። ከማንም በላይ እነሱ የሰሩት በትግራይ ህዝብ ላይ ነው። ልክ ትግሬ ሲባል አሁን ሰው ከቲፒኤልኤፎችን መስሎ እንዲያያቸው አድርገዋል። እና ከኢትዮጵያ ህዝብ ጋር በከፍተኛ ሁኔታ ጠላትነትን ፈጥሯል። ልክ ጎረቤት ሀገር ከኤርትራኖች ጋር የፈጸሙትም ማለት ነው። ያለን እኛ ውጭ በነበርኩበት ጊዜ ምን ያህል የኤርትራ ልጆች እንደተሰማቸው ማለት ነው። አሁን የጠቅላላ ኢትዮጵያ ልጆች ማለት ነው የፈጸመችው እቺ አንድ የሆነች 50 የማትበልጠው ግሩፕ ናት። ግን ያንን የነሱን ማንነት የነሱን ባህሪ ምን ማድረግ ነው የሚፈልጉት? የትግራይን ካባ መልበስ ነው የሚፈልጉት እና ለትግራይ መስጠት ነው የሚፈልጉት። እኛ ጥንቃቄ ማድረግ የሚገባን ዋናው ጉዳይ እዚህ ጋር ነው። ቲፒኤልኤፎች ለእምነት ለሰው ልጅ ህይወት ለሃይማኖት ለምንም አይነት ቦታ የሌላቸው ልዩ አይነት ፍጥረቶች ናቸው። በእርግጥም ባለፉት 27 ዓመታት እነሱን መገንዘብ ያቃተው ኃይል አለ አይመስለኝም። እነሱን መገንዘብ ያልቻልንበት ዋና ምክንያት ጉልበት ስለሌለም ብቻ ነበር። አንዳንድ አሁንም መገንዘብ ያልቻሉ አካላት የሚመስሉ አሉ። በተለይም በውጭ ሀገራት የሚኖሩ አንድ ሰሞን ዳውን ዳውን ኢትዮጵያ እያሉ የገዛ ሀገራቸውን ሲያዋርዱ የነበሩ አሁን ደግሞ ልክ አይደለም፣ ይሄ ህግ ማስከበር አይደለም፣ ለምን ተነኩብን የሚሉ በየኤምባሲዎች የተለያዩ ሰልፎች እንዲሁም አንዳንዴ የውጭ ሀገር መንግስታት እንዴት አድርገው ይታዘቡን ይሆን ሁሉ የሚያስብሉ ማለት ነው። ነጻነትን ሲጠየቅ የነበረ ማህበረሰብ ተመልሶ ደግሞ ነጻነት ሲገኝ ደግሞ ለምን አጥፊዎች ተጠየቁብን በሚል በየኤምባሲዎች እንደዚህ አይነት ነገሮች ይካሄዳሉ። አሁንም ቢሆን ሁለት ስማርት የመሰሉ ቲሞች ተገናኝተው ሁለቱም ተሸዋውደዋል። ቲፒኤልኤፍም ኢትዮጵያ ውስጥ አብይን ህዝቡ አብይን አይወደውም እና በአጭር ጊዜ ውስጥ እዛ መንገድ ይዘጋል፣ የገበያ አድማ ይደረጋል፣ ህዝቡ በአብይ ላይ ይነሳል፣ እኔ ጦሩ ውስጥ ያሉትንም የትግራይ ልጆችን አደራጅቻለሁ፣ እዚህ ያለውን መታለሁ፣ መሳሪያ ይዛለሁ፣ አገር አለቀ፣ አብይ የለም፣ መንግስት እንሆናለን፣ ተዘጋጁ የተባሉ ግሩፖች በአንድ መደዳ ይቀመጣሉ። ቲፒኤልኤፎች ደግሞ ራሳቸው ቲፒኤልኤፎች ደግሞ ይህኛውን ማህበር ጊዜያዊ መንግስት ይቋቋማል፣ ኢትዮጵያ የኦሮሚያን ኮንትሮል አድርገናታል፣ ቄሮቻችን በዝግጅት ላይ ናቸው እና በቀጥታ እናንተ ከዛ እንትን ስትሉ እኛ ከዚህ እሳቱን እናከታትላለን፣ ከተማ ሁሉ እሳት በእሳት ይሆናል፣ ወደ ሽግግር መንግስት እንመጣለን፣ እናንተም በሰረቃችሁት፣ ባጠፋችሁት፣ በገደላችሁት ሁሉ በይቅርታ ወደ ሽግግር መንግስት ሆናችሁ ትመጣላችሁ። ይሄ ሁለቱ ቃላቶች በደንብ አድርገው ተሸዋውደዋል። የመንግስትን ታላቅነት የዚህ መንግስት ትዕግስት ወደ ድክመት ወስደውት ይህንን ሲያናፍሱ እርስ በርስ ተሸዋውደው ሁለቱም አሁን ገደል እየገቡ ነው እና
ከውጪ ዳውን ዳውን ኢትዮጵያና ኢትዮጵያን ሉዓላዊነት ጥያቄ ውስጥ አስገብተው ትላንት ሲገሏቸው ከነበሩት ጋር መቆማቸው የሚያመላክተው አንድና አንድ ነገር ብቻ ነው። በምንም ይሁን በምንም በትክክሉም በባለ ትክክል ተመለሰን ያቺን ቦታ የማግኘት እድል እናገኛለን ብለው ሁለቱም የማይሆኑ ግሩፖች ናቸው የተደጋጋግፉት ማለት ነው። ልብቻቸው መቆም አልቻሉ ግን ሁለቱም ስር የሌላቸው ሁለቱም አሁን መውደቃቸው አንድ ላይ ሊሆን ነው እና በጣም የሚያመው ደግሞ ይሄ ነው። አየ ትላንት እስር ቤት ውስጥ ሲያሰቃይስ ተኮላሽው ብሎ ሲናገር የነበረ ሰው ሰምቼ አኮላሹኝ ብሎ ሲናገር ዛሬ ደግሞ የቴፌልፎችን ራይት ማለክ ሲያወራ እንዴ ያም ኮላሽቱ ተቀይሮ ነው ወይስ ደግሞ እኔ መቼም በምንም አይነት መንገድ እንኳን እንዳይባገናል 3 አመት ነው እንደው ኮርስ አው እና ምናልባት ያንን ኮላሽነን ተመልሰን ብሎት ነው አይገባኝ። በጣም አሳፋሪ ጉዳዮች እዚህ ላይ ናቸው። ትርቤክ ትላንት ከእስር ቤት ያወጣቸው መንግስት ይሄ ነው ያሰራቸው መንግስት ደግሞ ያኛ ነው እና ከእስር ቤት ከወጡ በኋላ ከመንግስት ከእስር ቤት ያወጣቸው መንግስት እየተቃወሙ ወደ ስልጣን ለማምጣት ትላንት ካሰራቸው ጋር ሲቆሙ ይሄ ኢትዮጵያ ህዝብ ምንም የውሃ ነው አይንም ነው አይሰማንም ነው ምን አይነት እይታ እንደሚያሳይብን ማወቅ ይኖርባቸዋል። ስለዚህ የኢህአዴግ ጉዳይ ሲሞት የሌሎቹ ጉዳይ ቀላል ነው ብዬ ነው የምገምተው። እኔ የኛ ዋናው ጉዳይ ምንድነው በእኛ እኔ ከሁሉም በላይ የዚህ አሁኑ የትግል ስኬታነቱ የሚታየን ቀደም እንዳልኩ ነው ኢትዮጵያ ህዝብ በቲፒኤልኤፍ ላይ ያለውን ትክክለኛና አንድና አንድ አቋም በአንድነት መቆሙ ማሳየቱ ቲፒኤልኤፍ የተሸነፈው እዛን ጊዜ ነው እና ይሄን አንድነታችን ደግሞ ማንንም ካሁን በኋላ ኢትዮጵያን አንድነት በቀላሉ ሰው ማናጋት እንደማይችል ከቲፒኤልኤፍ መማር ይችላል። 250 ሺህ ራሳቸው የሆነ ወታደር ይዘው በእኛ ወታደር ውስጥ ተሰግስጎ ጄኔራሎቻቸውን እዚህ ውስጥ አሰግስጎ በመስፈሰረቁት መሳራ ኢትዮጵያን እናሸንፋለን ብለው ሲያስቡት በሳምንት ውስጥ ሁሉ ነገር ጠፋ እና ይሄ ተደረገው ስርዓት ማስከበሩ ጉዳይ ሌሎችንም ትምርት መሆን ይገባል ብዬ ነው ገምተው። መልካም ነው። እዚህ ጋር ሁለት ነገሮችን ትናንትና ከትናንት ወዲያ በአባብዛኛው በክልሉ ላይ በሚሰራጩ ሚዲያዎች ላለማመን በሚመስል መልኩ የሀገር መከላከያ ሰራዊት አሸነፈን ላለማለት የከበቡን ጠላቶቻችን ይልና የሀገር መከላከያ ሰራዊት የአማራ ልዩ ኃይል የአማራ ፋኖ የአማራ መሬት አስመላሽ የአማራ ያለ ከዛ ደግሞ ሌሎች የውጭ ኃይሎች አሉት ቀጣይ ከዚህ ከነሱ ለህግ ከቀረቡ በኋላ በተለይም በሁለቱ ህዝቦች መካከል ሁለታችንን የተዋጋኑ የሚል አይነት ስሜት ለመፍጠርና የነገ አብሮነታቸው ላይ ጥያቄ ለማስገባት የኢትዮጵያ ህዝብ በሙሉ በዚህ ልክ እኛን አልጠላንም በዚህ ልክ ህግ እንዲከበር አልፈለገም የሚል አንድምታ ያለው መልእክት ሲያስተላልፉባቸው የነበሩ ሁኔታዎች አሉ። በተቃራኒው የሀገር መከላከያ ሰራዊት ከብሔር ብሔረሰቦች የተወጣጣ ነው። ኢትዮጵያውያን ናቸው። እዛ ውስጥ አማራው አለ፣ ኦሮሞው አለ፣ ጉራጌው አለ፣ ከምባታው አለ፣ ሁሉም አይነት ብሔር ብሔር መከላከያ ሰራዊት ሲጠቀም መላው ኢትዮጵያውያን ናቸው የተጠቁ። መላው ኢትዮጵያውያን ሲጠቁ ደግሞ ራሳቸውን የማይከላከሉበት ምንም ምክንያት የለውም። በተረፈ ግን ይሄ ትግል የመላው ኢትዮጵያውያን አይደለም። በዚህ ልክ ሁለቱን ህዝቦችም ለማቆራረጥ የሚደረገው ነገር ትክክል ነው። ይሄ በጣም እየሰራበት ያለው ቲፒኤልኤፍ ነገሮችን ያው ፍሬም ያረግና ሌላውን ኃይል ለመበተን የራሱን ኃይል ደግሞ ለማሰባሰብ የሚጠቀምበት ነው። ይሄ መጀመሪያ ነገር ይሄ የቲፒኤልኤፍ ጁንታ ያላ ቆሰሎ ኢትዮጵያዊ የለም አይደለም፣ በብሔር በቤተሰብ ደረጃ ቁስሉ የሌለበት የለም ማለት ነው። አሁን ያው ያያችሁት ነው ቅድም ማንሳታችኋል ዳውን ዳውን ኢትዮጵያ ምናምን ብሎ በገንዘብም ገዝተው ምን ብሎ የሚያስጨፍራቸው አሉ። ያ ቢሆን ግን አሁን 5000 የኦሮሞ ወጣት ከ2008 ጀምሮ ቲፒኤልኤፍ እንዲወርድ ትግል ሲያደርግ እንደነበረ ከዛ ጋር ደግሞ ፋኖና ቄሮ አንድ ላይ ሆኖ የከፈሉት ዋጋ ይታወቃል። ከዛ በፊት ኦጋዴን ውስጥ ሶማሌ ላይ የተፈጸሙ ግፎች አሉ። ሲዳማን ቢትወስድ ሎቄ ላይ የተፈጸመ ጭፍጨፋ ግድያ በቲፒኤልኤፍ ለምን መብታችሁን ጠየቃችሁ
አሁን ክልል የሆኑትን ማለት ነው። ይሄ ይታወቃል አዲስ አበባ ላይ በ93 በ97 በ98 ስንት ልጆች ናቸው ያለቁት? እንማብታቸው ስለጠየቁ ሰላማዊ ሰልፍ ስለወጡ ያለቁት ስንት ናቸው? በሁሉም ክልል የቲፒኤልኤፍ ቁስል የሌለበት ግድያ ያልተፈጸመበት ዘረፋ ያልተፈጸመበት ስቃይ ያልደረሰበት ማን ነው ያለው ነው በአጠቃላይ። ይሄ ክሊር መሆን አለበት አንደኛ ነገር። ሁለተኛ ነገር ደግሞ ይሄ ህግ የማስከበር ዘመቻው አሁን እየተደረገ ያለው በትግራይ ብቻ አይደለም። ቲፒኤልኤፍ ጦርነት ያወጀው በዋናነት አዲስ አበባ ላይ ቅድም የጠቀስኩልህ የመሳራ አይነት እዚህ የሰፈረው ኬክ ሆኖ ሊቆረስ አይደለም። በግልጽም ደግሞ አሳይቷል ተናግሯል። አዲስ አበባ ላይ ይጀምራል አዲስ አበባ ላይ ያልቃል የሚል ጦርነት አለ። ሶ የአዲስ አበባ ፖሊስ ከቲፒኤልኤፍ ጋር እየተዋጋ ነው እዚህ አዲስ አበባ ላይ ሆኖ። በወለጋ ላይ ከ2010 11 ጀምሮ የተጀመረው ከድል በኋላ ትግል የቲፒኤልኤፍ አጀንዳ ነው። እዛ የሚሞተው የኦሮሚያ ሚሊሻ የኦሮሚያ ልዩ ኃይል እየተዋጋ ያለው ሌላ ጦርነት አይደለም፣ ቲፒኤልኤፍ ያወጀው ጦርነት ነው። ግንባሩ ይለያይ እንጂ በሁሉም ቦታ አሁን እኮ ቅድም አቶ አሚን አንስቷል ሰሜን እዚህን ከማጥቃቱ በፊት የተሞከሩ ነገሮች አሉ፣ አልተሳካም እንጂ። ጉራ ፈርዳ ላይ ንጹሃን እንዲገደሉ ሆኗል። ጉሊሶ ላይ ንጹሃን እንዲገደሉ ሆኗል። መተከል ላይ ንጹሃን እንዲገደሉ ሆኗል። ሶስት ቦታ የተፈለገው ሶስት ቦታ አይደለም፣ 300 እና ከዛ በላይ ቦታ ነው ቲፒኤልኤፍ የፈለገው። ይሄ ሲሆን ምንድነው የሚሆነው? ይሄ ሲሆን ከትግራይ ውጪ ያለው የፌደራል ፖሊስም መከላከያም ሌላ የክልል ፖሊሶችም ጭፍጨፋ ስለሚካሄድ በሁሉም ቦታ ይሄንን ለማስቆም ሊበታተናል በየቦታው። ይሄ ሲበታተን እዛ ላይ ያለው ሰሜን ላይ ያለው ሲጠቃ የሚደርስለት ደጀን አይኖርም ነው። የኃይል ሚዛኑን አንድ ቦታ ላይ እንዳይኖር ለመበታተን በቃ ለመበታተን እዚህ ጋር በአሳይመንት ይያዛል፣ እዛ ያለው ይጠቃል፣ መሳሪያ ይዘረፋል። በማግስቱ ደግሞ የኢትዮጵያ ሕዝብም በብሔር በሃይማኖት ምናምን ይከፋፈላል። ስለዚህ በቀጥታ ይመጣሉ ማለት ነው፣ ምንም መንግስት ስለማይኖር ስሌቱ የሁለቱ ኃይሎች ቅድም አቶ አሚን ያነሳው የቲፒኤልኤፍ አማኞችና ቲፒኤልኤፍ አንድ ላይ በዚህ ደረጃ ነው ስሌት የነበረው። ሶ ይሄንን ፍሬም ሲደረግ ከዚህ አንጻር ነው። አሁን ጦርነቱ በአማራና በትግራይ ክልል መካከል ነው እያለ ያለው ያው ከዚህ በፊትም ፍሬም ስለነበረ ያው ከሌሎች ብሔር ብሔረሰቦች አንጻር አማራ ነፍጠኛ በሚል ፍሬም አድርጎ ጥላቻ በዛ ደረጃ እንዲፈጠር አድርጎ ስለነበረ የራሱ እዛ አካባቢ የራስ የሚለውን የራሱ አይደሉም ምንም ስለማያስብለት እነሱን ለማነሳሳት በፊት የነበረውን ትርክት እዚህ ያለውን ኃይል ለመበተን እዛ ጋር የመከላከያ ሰራዊት ውስጥ የነበሩ አንድም የተለየ ማለት የቀረ ብሔር የለም የራሳቸው የራስ የሚለውን ብቻ መዞ አውጥቶ ሌላውን ጨፈጨፈ። እዛ ጥቃቱ የተደረገው በመከላከያ ሰራዊት ነው። መከላከያ ሰራዊት የኢትዮጵያ ሉዓላዊነት ምልክት ነው፣ ጋሻ ነው። ይሄ ሲጠቃ ያልተጠቃ ኢትዮጵያዊ የለም። ዋናው ነገር ምንድን ነው? ዋናው ነገር ሀገር ነው። ሀገር የሚጠበቀው አንድነቱ ሉዓላዊነቱ የሚጠበቀው በመከላከያ ነው። መከላከያ ተጠቃ ማለት ያልተጠቃ የት አካባቢ ነው? ሁሉም ቦታ ሁሉም ዜጋ ሊበተን ነው። አሁን እያየን ያለ ነው ምንድን ነው? ከሶሪያ አንጻር ምንድን ነው የምናየው? ፎቅ የነበራቸው በጣም ካምፓኒ የነበራቸው እኛ ጋር መጥቶ ለማኝ አይደሉም። አሁን ለምን? ቢኮዝ ሀገር የላቸውም። ምንም ችግር ቢኖርብን ሁሉ ነገር ከሀገር በኋላ ነው። ሀገራችን ነው የተጠቃው። ሀገራችን ከተጠቃ ይሄ ለምንድን ነው የአንድ ክልልና የአንድ ክልል የሚሆነው? አጠቃላይ የሁሉም ክልሎች የሁሉም ኢትዮጵያ ህዝብ
ጉዳይ ነው የሚሆነው። የኢትዮጵያ ህዝብ ጉዳይ ብቻም አይደለም በርግጥ ኢትዮጵያ ማለት የሆነ አንድ ሱማሌ ፋራ ማሊን የሚባል ፍሬም አርጎታል። ትክክል ነው። በምስራቅ አፍሪካ የችግሮች ሁሉ ቋጠሮ ቲፒኤልኤፍ ነው የነበረው። ሱማሌ እንዲበተን የተደረገው አልሸባብ ሆን ብሎ ፈጥሮ በአንድ በኩል አልሸባብን ይዋጋለሁ ብሎ ገንዘብ እያመጣ አልሸባብ ደግሞ እንዳይጠፋ በሌላ በኩል ደግሞ በድብቅ እየደገፈው እንደ ፖለቲካ መሳሪያ ሲጠቀምበት የነበረ ነው። ሱዳን ላይ ሰላም አስከባሪ ሆኖ እዛ ዶላር ለማግኘት የሚሊካቸው ደግሞ ራሱ እንዳሆኑ ሳይሆን የራሱ ብቻ መከላከያ ሰራዊት እኮ ኦነስትሊ ስፒኪንግ እንደ ጠቅላላው የኢትዮጵያ ህዝብ አፈና ውስጥ እኮ ነው የነበረው። አሁን እኮ የተጠቃው የቲፒኤልኤፍ የበላይነት እዛ ውስጥ የነበረው ስለተገፈፈ ስለቀረ እኮ ነው። መከላከያ እኮ የደርግ ሰራዊት ሆኗል አለ አላለም? ምን ማለት ነው የደርግ ሰራዊት ሆኗል ማለት? ከኔ ቁጥጥር ውጭ ወጥቷል፣ እኔ አላዘውም፣ እኔ ሰው አላስገድልም፣ እንደዛ እያለ ነው የነበረው። ሶ ስለዚህ ይሄ አማራ ልዩ ኃይል ነው፣ አማራ ሚሊሻ ነው፣ ሪስት አስመላሽ ነው። በእርግጥ ከዚህ ጋር የሚያያዙ ነገሮች አሉ። ከድንበርና ከማንነት ጥያቄዎች ጋር ከዚህም በፊት ጀምሮ የሚነሱ ጥያቄዎች አሉ። ማለት አሁን እየተሰራ ያለው ህግ የማስከበር ነው፣ ጉዳዩ የኢትዮጵያ ህዝብ ነው። የድንበር ጥያቄ ይኖራል፣ አለ፣ ተነስቷል። እዛ ብቻ ደግሞ አይደለም፣ ሌሎች አካባቢዎች በሶማሌና በአፋር መካከል አለ፣ በኦሮሚያና በደቡብ የተለያየ ቦታዎች አለ ጉዳዩ። ይሄ ጉዳይ የማንነትና የድንበር ኮሚሽን ተቋቁሟል። ጥያቄው ሪኮግናይዝ ተደርጎ የሚመለሰው በዛ በኩል ነው። ከዛ ባሻገር ግን አሁን እየሰራ ነው ያለ ነው። በአጠቃላይ ነው ዘመቻው ላይ እየተሳተፍን ያለ ነው። ጉዳዩ ደግሞ ቲፒኤልኤፍን በህግ ቁጥጥር ስር ማዋል ነው። ይሄ በግልጽ መታወቅ አለበት። አንድ ነገር ከዚህ ጋር በተገናኘ ለአመታት ሲጠቀስ የነበረ በተለይም እዚህ እነዚህን ጥቂት የህወሓት ቡድኖች የሚመሩ አካላት የአንድ ቤተሰብ አባላት ናቸው፣ የአንዲት መንደር ተወላጆች ናቸው፣ እዛች አካባቢ ከህወሓት እሳቤ ውጭ ሌሎች እሳቤዎች ማሰብ ሞኝነት ነው፣ ማንም ኃይል ቢቀያየር ወደዛ አካባቢ ዞር ማለት አይችልም እየተባለ የተለያዩ ትርክቶች ይነገሩ ነበርና አሁን መከላከያ እነዚህ የተባሉ ቦታዎችን ሁሉንም አልፏቸው መቀሌ ድንበር ድረስ ደርሷል። ምን ማለት ነው? በግልጽ አያመላክትም ወይ እነዚህ አካላት ህዝብ እንደተፋቸው፣ ህዝብ እንደማይፈልጋቸው፣ ያንን ማህበረሰብስ እንደማይወክሉ አያሳይም ወይ? ማንም በአድዋ በኩል አልፎ አይሄድም፣ ማንም በአክሱም በኩል አልፎ አይሄድም፣ መቀሌ ጫፍ መድረስ የማይታሰብ ነገር ነው እየተባለ ትልቁን የሀገር መከላከያ ሰራዊት ከሌሎች ትልቅ ሀገሮች ጋር ራሱ የሀገር ሉዓላዊነት ያስከብራል የሚባለውን ከአንዲት የክልል ልዩ ኃይል ጋር አወዳድሮ በምን ታምር ሊደፈር አይቻልም ይባል ነበር። እና ሰሞኑ የተፈጸሙ ነገሮች ምንድን ነው የሚያመላክቱት? ምንድን ነው የሚያሳዩት? በቅድሚያ ድሉም ከሰጠኝ አቶ ታዬ ካሉት የመጀመሪያው ጥያቄ ጋር ትንሽ ነገር ልበል። ስለዚህ ስለ የአማራ ልዩ ኃይል ነው፣ ፋኖች ናቸው፣ የአማራ ሚሊሻ ነው ምናምን የሚለው በትክክል የአማራ ሚሊሻና የአማራ ፋኖች በአጭር ጊዜ ውስጥ ይህንን ድል ከተቀዳጁ ኩራታችን ናቸው። ቲፒኤልኤፍ ትላንትና ተወጥሮ እንደዛ ኢትዮጵያን መከላከያ ኃይል እንኳ ለማሸነፍ የተንጠራራው የአንድ ክልላችን ኃይል እንደዚህ ካንበረከከው እሱ ምንኮራበት ነው። እቺን ነገር ደግሞ ለሌላ ጉዳይ የሚጠቀምበት ከፈለገ ደግሞ ልክ እንደሚያውቀው ማለት ነው። በዚህ በአማራና በኦሮሞ መካከል የተለመደውን ቁርሾ ለመፍጠር ከሆነና ኦሮሞዎች እናንተ ምንም አገባችሁም ያው እኛ ከአማራዎች ጋር ብቻ ነው የሚል ያቺን ሜሴጅ ለማሳለፍ ከፈለገም ደግሞ እኛ ኦሮሞዎችም አማራዎች እንሆናለን ማለት ነው፣ ይህንን ጦርነት አብረናቸው ለመጨረስ። በትክክልም ግን ይህን እንዳልሆኑ እነሱ ያውቁታል። ከሶማሌ፣ ከአፈር፣ ከሲዳማ ሳይቀር የልዩ ሁሉም የልዩ ኃይል አሰልፎ ይህንን ጦርነት በኢትዮጵያዊነት እየተወጣን ያለ ነው ነው። ስለዚህ ይሄ ሁለት መሴጅ እንዳለው ነው። አንደኛ አንዳንደኛ ኃይሎች የጦርነቱ የአማራና የትግሬ ነውና ኦሮሞ አያገባንም። አይ ያገባናል። ጦርነቱ የአማራና የትግሬ አይደለም። ጦርነቱ የአማራና የቲፒኤልኤፍ፣ የኦሮሞና የቲፒኤልኤፍ፣ የሲዳማና የቲፒኤልኤፍ፣ የኢትዮጵያኖችና የቲፒኤልኤፍ ነው። የቲፒኤልኤፎችና የኢትዮጵያኖች ጦርነት ስለሆነ ኦሮሞችም ያገባናል፣ በድልም እንቀዳጃለን። እችል ማለት ፈልጋለሁ። በቅድሚያ ተበልታለች እቺ ቁብ ተበልታለች ነው እንግዲህ አሁን እኛ
ደማችን ደማችን ነው ከተባለበት ዘመን ጊዜ ወዲህ ይሄ ችግር የለም። በሌላ መንገድ ደግሞ ርስት አስመላሽ አዎ ህግ ማስከበር ጉዳይ አንዱ ይሄ ነው። የተሰረቁትና ተጀምሮ ያላለቁ ፎቆችን ያወሰርናቸው ነው የሰረቁትም ማለት ነው ርስት ነው የኢትዮጵያ ርስት። ሌላም ርስትም ሰርቀው እዛ አስቀምጡት ካለ ግን አይመለሳል። መሬትም ይሁን ክልልም ይሁን ማንኛውንም አይነት ነገር ስለዚህ አው ርስትም ለሆነ ሊባል ይችላል። ህግ ማስከበር ሲባል እኮ ሁሉም ከህግ ውጪ የተሰሩትን ድርጊቶች በመጠቅላላ ህጋዊ ማድረግ ማለት ነው። እና እምናውራው ስለ ህግ ማስከበር ሲባል ፎቆቹን እዚህ አስጀምረው ጨርሰውም ባለቤት አልባ አርገውት በሰረቁት ባንክ ብሩን ይዘው ጠፍተው የት እንደገቡ ያልታወቁ ብዙዎች አሉ። ተመሳሳይ ጉዳዮች ሊፈጸሙ ይችላሉ። ስለዚህ ሁሉም ነው በዚህ አታሸማቀን ርስቴ ማስመለስ ነው ተብሎ በዚህ ፕሮፓጋንዳ ያለቀለቱን ጉዳይ አሁን ባይሆን 72 ሰዓት ያጠረ ነው በጊዜ እጃቸውን ቢሰጡና ህዝቡን ቢያድኑት ይቀረውን ህዝብ ሰላማዊ መንገድ ቢወስዱት ነው የሚቻለው እንጂ ምንም አይደለም። ሌላው ደግሞ ህዝቡ አንተ ቀድም እንዳልከው እንኳን ሌላው ቀርቶ እኛ ራሳችን ጥያቄ ውስጥ ትንሽ አስገብቶን ነበር እኔ በተለይ በግሌ ነው ማለት ነው። ልክቱ ስለጡንቻቸው ሲያወሩ ስለ ደብረዘይትን ድብልቅልቋን እንደሚያርጉ አርገው ሲያወሩ መቼም የውሸት ጣጋቸው ያ መቼም ጌታቸው ረዳ ፈረደበት ተቀዶ ያልቀለት እሱ ነገር ዋሽቶ አያፍርበት በየቀኑ አዳዲስ ውሸቶችን ማውጣት ይችላል። ምላሱ በጣም ጥሩ ነው ግን ምላሱ ውሸት ብቻ መጥፋት ጀመረ። ከብልግናው የተነሳ ፕራይም ሚኒስተር እንኳን ማለት አቅቶት ዛሬ ግን ሳይወዳት ሊላት ነው። እና ልክ እንኳንም ወደ መቀሌ እንኳንም ወደ አድዋ ምናምን ለመጣጋት ቦርደር ማስነካት እንደማይችል አርገው ሲያወሩት የነበረው እና የጦርነቱን ደግሞ የትግራይ ህዝብ ታጥቆ በከፍተኛ ሁኔታ እየተጠበቀ የትግራይ ህዝብ ጁንታዎቹ ሲመቱ በጠረዘዱ መንገድ ኢትዮጵያ ነው ጦር በፍቅር እየተቀበለ ያየ ነው። ስለዚህ ቀድም እንዳልኩ የኢትዮጵያ ህዝብም የትግራይ ህዝብም መንግስት ብቻ ነው እንጂ ስካውን ድረስ ቲፒኤልኤፍን ህይወቷን ያቆያት የትግራይ ህዝብም ጭምር ቲፒኤልኤፍን ጠልቶታል። እና ለዚህ ነው ዛሬ በፍራቻ በጠመንጃ በብር እየተገዛ የቆየውን ህዝብ ብቻ ነው እንጂ በትግራይ ውስጥ የሚቀርለው ሌላው ንጹህ የትግራይ ህዝብ ከኢትዮጵያዊነት ሌላ ምንም አማራጭ እንደሌለው አውቋል። ዛሬ ኢንተርቪው ላይ ሲሰማ ኢትዮጵያ የቲፒኤልኤፍ የትግራይ ልዩ ኃይል እኛ ሚሊተሪ የኢትዮጵያን መከላከያ ስናይ ልክ ዘመዶቻችን እንደመጡ አድርገን ነው የምናየው ሲል ስሰማ በጣም ነው ደስ ያለኝ። ዳትስ አብሶሉትሊ ትክክለኛ ውሱ ነው። እንግዲህ ይሄ ሚሊሻው ነው እነሱ ነው ያሰለጥኑት ሚሊሻ ነው ህዝቡ ምን ትለዋለ። ስለዚህ ቲፒኤልኤፍ ቅድም ቦታዬ እንዳሉት የአርመኔነቱ ሊሚት ለስ ሆኖ እንደነ ሳዳም ሁሴንና እንደነ ጋዳፊ እንኳ የሰራቸውን ድልድዮች እንኳ ቤተ መንግስቱን እንኳ ለዓለማዳን አልሰሩ። መቀሌን የመጨረሻ ምን እናረጋታለን ብለው ነው የሚገምቱ። መቀሌ ምንም አትሆንም። መቀሌ ህዝብም የትግራይ ህዝብም ምንም አይሆንም። ግን እነኛ ጁንታዎች፣ እነኚህ ገዳዮች፣ እነኚህ አርመኔዎች፣ እነኚህ በኢትዮጵያ ህዝብ በትግራይ ህዝብ ላይ ክፋትና ክፋትን ብቻ ሲያሰራጩ የነበሩት ለህግ ይቀርባሉ፣ በህግ መንገድ ይዳኛሉ፣ ለሰሩትም ስራ ይጠየቃሉ።